ሰላም ጤና የስጥልኝ ውድ የጉራማይላ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልን ለዛሬ ብትሰሟቸው የተገቡ ናቸው ያልናቸውን መሰናዳዎች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ሐጉራዊ ፖለቲካዊ ወቅታዊ ታማኝ መረጃዎችን በፍጥነት ማግኘት ይችላሉ በዛሬው መረጃችን የ14 ዓመቷ ዊንታ በ15 ዓመቱ ታዳጊ ተወስዳ ከተሰወረች ድፍን 18 ቀናት ሁናል ተገኝቷል ዛሬም በ14 አመቷ ሕፃን ዊንታ ዙሪያ አዳዲስ መረጃዎች ተሰምተዋል የዊንታ ጓደኞች ተሰባስበው ከዊንታ ቤተሰቦችና ፖሊሶች ጋር ዊንታ ታስራለች የተባለበትና የዊንታ ልብስ ተገኝ ከተባለበት ስፍራ ጫካ ውስጥ ሄደው ነበር እዛ ሲደርሱ የተገኘው ነገር አስደንጋጭ ሆኗል ዊንታ ላይ ይህንን አስደንጋጭ ተግባር ፈጸመ የተባለው የ15 አመቱ ታዳጊ የተፈጸመው ነገር ግልጽ እንዳይወጣ ፖሊሶች ላይ እያደረገ ያለውን ማደናገር የጉዳዩን አቅጣጫ የማስቀየር ተግባር ከሱ እድሜ የማይጠ የሚጠበቅ መሆኑንና የልጁን ሁኔታና ይህንን ተግባር ያዩ ሁሉ እንዴት በዚህ እድሜው በዚህ ደረጃ የወንጀልን አቅጣጫ መቀያየር ፖሊሶችን በዚህ ደረጃ ማደናገር ቻለ እየሆነ ስላለው ሙሉ መረጃን በውስጥ መስመር ደርሶናል በዚህ ጉዳይም የዊንታ ጓደኞች በዊንታ መኖሪያ ቤት ሚስተር መሰል አስደንጋጭ መረጃን አውጥተዋል የዊንታ አጋች የ15 አመቱ ታዳጊም ከጀርባው እንዲህ አይነቱን ተግባራት በየትምህርት ቤቱ እየመለመሉ ታዳጊ ሴት ህጻናት ላይ የዚህን አይነት ተግባር የሚፈጽሙ እንዳለ በተለይ በአዲስ አበባ ከተማ ከጊዜ ወደ ጊዜ ተበራክተዋል ሲሉ በተለይ ለወላጆች ሴት ህጻናት ላይ የሚፈጸሙ ያሉትን በየጊዜው ህጻናት መጥፋት ያለም ምክንያት አይደለም በዚህ ጉዳይ ላይ የተሰማሩ ሰዎች አሉ ብለዋል ይሄ ጉዳይ በቸልተኝነት የሚታለፍ ጆሮ ዳባ ልበስ የሚባል ጉዳይ አይደለም ሁላችንም ይህንን ሚስጥር ከሰማን በኋላ በምንችለው አቅም በተለይ በትምህርት ቤት አካባቢ አጠራጣሪ ነገር ሲታይ ችላ ብለን ማለፍ የለብንም የዊንታ አባትና እናት ድንኳን ጥለዋል ልጃችን ሞታለች ብለውም ነበር አሁን ግን ነገሩ ወዴት እያመራ ነው የዊንታ አጋጅ ሰወራት የተባለው የ አምስት አመቱ ታዳጊ ጉዳዩ እንዳይደረስበት ፖሊሶቹን በዚህ እድሜ ካሉ በማይጠበቅ መልኩ ማደናገር አቅጣጫ እያስቀየረ ያለበት ጉዳይና እያነጋገረ ያለን በህፃኑ ዊንታ ዙሪያ በውስጥ መስመር ሊሰሙ የተገቡ መረጃዎችን ወደ እናንተ የምናደርስ ይሆናል ተወዳጅና እውቅ ሴት አርቲስቶቻችንም በአዲስ አበባ ላይ እየተፈጠረና እየሆነ ስላለው ጉዳይ ተናግረዋል በዚህም ለመላው የኢትዮጵያ ህዝብና ይህ ጉዳይ ይመለከተኛል ለሚል ሁሉ መልእክት አስተላልፈዋል በዚህም ምክንያት አዘጋጅተን የነበረውን ፕሮግራም ሰርዘነዋልም ብለዋል መረጃም ሊሰማ የተገባ ነው እና የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤትም ጠንከር ያለ መግለጫ አውጥቷል ይህ መግለጫም የበዙ አስተያየቶች እየተዘዋወሩበት ይገኛሉ ተሰሙታላችሁ በአዲስ አበባ ከተማ መስቀል አደባባይ ላይ ጥንዶች አስነዋሪ ነገር ሲፈጽሙ ተስተውለዋል በመሀል አዲስ አበባ ጥንዶች የፈጸሙት አስነዋሪ ተግባር መነጋገሪያ ከሆኑ ዜናዎች መካከል አንዱ ነው እንዲህ መነጋገሪያና ከባህል ያፈነገጠ ተግባር የተባለው ምንድን ነው ይህንን አስገራሚና የት እየሄድን ነው ያስባለ መረጃም ተሰሙታላችሁ ከላይ ያስተዋወቅናችሁን የህፃን ዊንታ መጥፋት ተከትለው እንድትሰወር ያደረገው የ15 አመቱ ታዳጊ የፈጸመውን በዚህ ጉዳይ ላይ አዲስ የተሰማ ሊሰማ የተገባ መረጃና ሌሎችንም ወደ እናንተ ከማድረሳችን በፊት ይህንን ዜና እናስደምጣችሁ የትዳር አጋሩን በአሰቃቂ ሁኔታ የገደለው ፖሊስ በ20 አመት ጽኑ ስራት እንዲቀጣ ወስኖበታል ተከሳሽ ረዳ ሳጅን መኳንንት ትብርሃኑ በምዕራብ ጎንደር ዞን አዳኛ አገር ጫካ ወረዳ ፖሊስ ጽፈት ቤት የፖሊስ አባል ሲሆን ሚያዚ 18 ቀን 2015 በግምት ከምሽቱ ሁለት ሰዓት ሲሆን ባህር ዳር ከተማ ከሚኖሩበት ቤት የትዳር አጋሩ የሆነችውን ረዳ ሳጅን ለከነሽ የትነበርክን በተዳራቸው በነበር አለ ምክንያት በያዘው የጦር መሳሪያ በሰደፍ አንገቷን መት ተሞክሮ እንድትወድቅ በማድረግ ጀርባዋን በተደጋጋሚ በጥይት ተኩሶ በመምታት እንድትሞት አድርጓል የአዳኝ አገር ጫካ ፖሊስ ምርመራውን አጣርቶ ለዞኑ አቃቢ ህግ ላከ ሲሆን አቃቢ ህግም የኢፌድሪ የወንጀል ህግ አንቀጽ 531 ንዑስ አንቀጽ 1 ሃን በመጥቀስ በመራብ ጎንደር ዞን ከፍተኛ ፍርድ ቤት በከባድ የሰው ግድያ ወንጀል ክስ በማቅረቡ ሲከራከር ቆይቷል ተከሳሹም ወንጀሉን አልፈጸምኩም ብሎ የተከራከረ ቢሆንም ፍርድ ቤት የአቃቢ ህግን ማስረጃ ከሰማ በኋላ አቃቢ ህግ እንደ ክሱ ስላላስረዳ ተከሳሽ የአቃቢ ህግን ክስ እንዲከላከል እድል ቢሰጠውም የመከላከያ ምስክር የለኝም ስላለ ጥፋተኛ ተብሏል የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት የአቃቢ ህግና የተከሳሹን ቅጣት አስተያየት ካዳመጠ በኋላ በዋለው ችሎት ተከሳሹን ሌሎችን መሰል የወንጀል ድርጊት የሚፈጽሙ ግለሰቦችን ያስተምራር ያርማል ያለውን የሀያ አመት ጽኑ ስራት መቀጣቱን ሰምተናል መረጃውን ያገኘ ነው የምዕራብ ጎንደር ዞን ፈትህ መምሪያ ነው በመግቢያችን ላይ ወዳስደመጥናችሁ ወደ ሌላኛው መረጃችን ስናልፍ መስቀል አደባባይ አሸሼ ገዳሜ እያሉ ነው ከባህል የወጣ ነገርም የሚያደርጉ ጥንዶች ላይም እርምጃ እየተወሰደባቸው ነው መስቀል አደባባይ ላይ ጥንዶች ሌላ ነገር እያደረጉበት ነው ወደ መስቀል አደባባይ ጊዜ ለማሳለፍ በሚመጡ አንዳንድ ሰዎች የሚፈጸም ከባህል ያፈነገጠ ድርጊት አሳሳቢ ሆኗል ተብሏል በአዲስ አበባ ከተማ መስተዳደር አደባባዩን ተረክበው በማስተዳደር ላይ ያለው የኤግዚቢሽን ማዕከል ሲሆን ወደ አደባባይ የሚመጡ አንዳንድ ሰዎች ላይ ከባህል ያፈነገጠ ድርጊት ሲፈጽሙ እንደሚታይና የማዕከሉ ስራ አስፈጻሚ አቶ ጥላሁን ታደሰ ለመስራት ሬዲዮ ተናግረዋል በርካቶችን በተለይም በምሽት በጥንዶች ዘንድ በባህል ተቀ ተቀባይነት የሌለው ድርጊት ሲፈጸም እንደሚመለከቱም ሲናገሩ ይደመጣል አቶ ጥላሁንም ይህ ድርጊት አሳሳቢ ደረጃ ላይ መድረሱን ተናግረዋል ማዕከሉም ድርጊቱ ይፈጽማሉ ያላቸውን ግለሰቦች ለመከላከል እየሰራ መሆኑን ገልጸዋል ከዚህ በፊት በነበረው ዘገባችን የሻለቃ ባሻ አሊ በርኬን ከዚህ ዓለም በሞት መለየቱን መረጃ አቅርበንላችሁ ነበረ ዛሬ ደግሞ የሻለቃ ባሻ አሊ በርኬ ቀብር ስነ ስርዓት ሰምተናል የከራማራው ጀግና የሻለቃ ባሻ አሊ በርኬ የቀብር ስነ ዛሬ በስላሴ ካቴድራል ቤተክርስቲያን ተፈጽሟል ሻለቃ ባሻ አሊ በርኬ በምዕራብ ወለጋ ቤጊ ወረዳ ቴንዜ ቀበሌ የተወለዱ ሲሆን በልጅነታቸው ወደ ጦር በመቀላቀል በካራማራ ጦርነቱ ሀገር ለመውረር የመጣ በመሳሪያ ሶስት የጠላት ታንክን የማድረኩ ጀግና መሆናቸው ይታወቃል የሀገር ለዋላዊነትን በማስከበር ረገድ ትልቅ አስተዋጽኦ ያደረጉት ሻለቃ አሊ በርኬ በቀብር ስነ ላይ የመንግስት ስራ ኃላፊዎች ቤተሰቦቹና የቀድሞው የመከላከያ ሰራዊት አባሎች ተገኝተዋል ባሻ አሊ በርኬም በሰባ አመታቸው ከዚህ ዓለም በሞት የተለዩ ሲሆን የሰባት ልጆች አባትም ነበሩ እኛም በሀገር ወዳዱ ሻለቃ አሊ በርኬ ሞት ምክንያት የተሰማንን ሀዘን እየገለጽን ለቤተሰቦቹ ወዳይ ዘመዶቹ በሙሉ መጽናናትን እንመኛለን በመግቢያችን ላይ ወደ አስደመጥናችሁ ወደ ሌላኛው መረጃችን ስናልፍ ውንታ ሁላችንም ይመለከተናል ይህ ጉዳይ የአንዲት ልጅ ብቻ ሳይሆን ነገ ሌሎቹም ላይ የሚደርስ ነውና እንደዚህ አይነት ነገሮችን ቀድመን መከላከልና ማክሸፍ አለብን እያለን እኛም ከዚህ በፊት በነበረው ዘገባችን ስለ ህፃን ዊንታ መረጃ አድርሰንላችሁ ነበር ዛሬ ደግሞ ቤተሰቦቿ ምን ይላሉ የሚለውን ነገር ከቤተሰቦቿ ጋር የተደረገውን ልብ የሚነካ ታሪክ እናካፍላችሁ አባቷም ንግግሩን ሲጀምር እሁድ ለትጠዋት ስካውት የምታሰለጥንበት ማለት ከዛ በኋላ አልተመለሰችም ሲል ንግግሩን ይጀምራል አራል ገባችም ይቺ ልጅ ካንተ ጋርና ትሰርግ ሄዳለች እንዴ ብለው ደወሉልኝ አራል መጣችም አልኩኝ ከዛ ማታ አንድ ሰዓት ሲሆን ሮጬ ቤት መጣሁኝ ከዛ በኋላ ፍለጋችንን ተያያዝ ነው ከዛም ወድቃ ይሆናል ብለን ሆስፒታል ሄድን ምንም ነገር አላገኘንም ፖሊስ ጣቢያ ስንሄድም 48 ሰዓት መሙላት አለበት ሰኞ ጠዋት ወደ ትምህርት ቤት ሄድን መጀመሪያ ዘበኛውን ነበር ነው ዊንታ እዚህ ነበረች እንዴ ብለን ነው ነው አወዊንታ እዝ ነበረች ከዛ በኋላ ግን ስልክ ተደውሎልኛል ብላል ልጆቹ ይጫወቱ ብላኝ አስፈቅዳኝ ወጣች ተማሪዎቹንም ስንጠይቃቸው እስከ 4 ሰዓት አሰለጠነችን ከዛ በኋላ የት ነው ስንላት ስብሰባ ተጠር ቻለሁ ወዴት سنላት ወደ ሳሪስ ብላ ሄደሽ ነው የሚሉንም ከዛ በኋላ ፖሊስ ሄደን ሲሉ ንግግራቸውን ይቀጥላሉ። ልጅየውም አብሮን እያፋለገ ነበር እስካሁት ተማሪዎች ማሚ እኛ እሱን ጠርጥረነዋል አሉኝ እንዴት ስላቸው የተለያየ አይነት ነገር ነው የሚናገረው አሉኝ ለፖሊሶችም ሂጄ ስነግራቸው ፖሊስ ይዞት መጣ ከዛ የሚናገረው ነገር ቅዳሜ ተደዋውለን ነበር ብቻ ነው የሚለው ከዛ ጓደኛው እኔ ላናገሮ ብሎ አናገረው እነዚህ ሰዎች አይለቁሁም እውነቱን ተናገር ብለ ጠየቀው እኔ አስለቅቀሃለሁ ሲለው በቃ እኔ ለሰው አስረክብያት ብሎ ነገረው ልጁ ለፖሊሶችም ተናገረ ፖሊሶችም ለማን ነው ያስረከብካት የትነ ያስረከብካት ማን ነው እንዴ ሲባል አላውቀውም። ከዛ ፖሊሶችንም ወደ ሳሪ ሲዟቸው ሄደ እዚያ ሲያሽከረክራቸው ዋለ መጨረሻ ላይም ወደ ማታ ገድያታለሁ ብለው ብሎ ነገራቸው የት ነው ሲባል ማርያም ቤተክርስቲያን እዛው ኳት በስካርፕም አንቀ ኳትም ብሎ ይነግራቸዋል ፖሊሶችም ወደዛ ሲሄዱ ያገኙት ልብስ ጫማ ፖርሳ ገመድ አገኙ እዚያ አካባቢ የተገኘ አጥንትም ስጋም ስላለ ነገ እንነግራችኋለን አሉ እኛም እየተጫጫሁን እያለቀሰን መጣን ድንኳንም ምንም ተጣለም በነገታው ይሰጡናል ብለን ስንጠብቅ ፖሊሶችም እኛ ነው አጥንት ማች አያደርግም የትልቅ ሰው ነው አሉን እንደገና ቆዩና አይ ይሄ ነገር ይእንሰሳ ነው አሉን ሶስቀን አዘነን ምንም አዲስ ነገር የለም ቆዩ ምርመራ ላይ ነን ታገሱናል ልጅየውም ሶስት ቀን ሙሉ አብሮን አፋልጎን ነበር ፖሊሶችም እቤቱ ሲሄዱ ህፃን ዊንታን ገድያት የሚለው ልጅ ሶስት ቀን ሙሉ አብሮን አፍላልጎናል ፖሊሶችም እቤቱ ሲሄዱ የዊንታን ስልክ አገኙ ልጁ የምንም የፍርሃት አይነት ነገር አይታይበትም የተካነ ነው ገደልኳት ይላል አንዴ ለሰው ሰጥኋት ይላል እንዴት ሰው ዝም ብሎ ይገደላል ሰውኮ እንስሳ አይደለም ስትል እናቲቱ ንግግሯን ትቀጥላለች ጋስካውት የተሰበሰበ ብርም ነበር እዛቸዎችም ይደርሱ ባት ነበር ይህን ታውቁ ነበር ተብለው ለተጠየቁት ጥያቄ እኔ አሁን ነው ያወቅኩት የምታሰለጥናቸው ልጆች የስካውት ልብስ በመጀመሪያ 10 ሺ ብር ሰብስበው ልጆቹ ልብስ ቤት ሂደው ተለክተው ነበር ከዛ በኋላ ልጁ እንደሚለው 16 ሺህ ብር ወስጄባታለሁ ለመጽሐፍ ማሳተም ያብዬ ለዛ እንዳይታወቅብኝ ነው ኳት የሚለው ብሩን አምጣ ያለሽ ስትጨቀጭቀኝ አንቄ ገድያታለሁ ከገደልካት እሬሳው የታለ የታለነው ጥያቄያችን አንድ ትምህርት ቤት አይደለም የሚማሩት ይጻጻፋሉ ቻት ያደርጋሉ ስለ ስካውትም ያውራሉ የት ነው የምታውቃት ተብሎ ሲጠየቅ በስካውት ከበመቄደው ነው ያን ሄደን ነበር እዛ ነው የተዋወቅ ነው ብለው ለፖሊስ ቃሉን ሰጥቷል ስለ ዊንታ እናቷ ስትናገር ግልጽ ናት የምትደብቀን ነገር የለም አርብ አርብለት ፊቷ ላይ የጭንቀት ምልክት ሳይ ምን ሆኖሽ ነው ብዬ ስጠይቃት እነዚህ ልጆች ካልተመረቁ ሰላም የለኝም ትምህርቴ ላይም ጫና ያመጣል አለችኝም አንቺ ውስጥሽ ከሚሰማሽ የእናትነት አንጻር ልጅሽ የተለየችሽ ስሜት ይሰማሻል ወይስ እንዳለች ነው የሚሰማሽ ተብላለተጠየቀችው ተጠየቀችው ጥያቄም ስትመልስ ልጁ ከተናገረው አንጻር እኔ የተለየች ነው የሚመስለኝ ምክንያቱም ብትኖር በእኛ አትጨክንም በትምህርቷም አትጨክንም በትኖር አጨክንብንም የሚሰማኝም ይህ ነው ትላለችም ታናሽ እህቷም ጭንቀት ውስጥ ናተ ትምህርት ቤትም አልሄድም ብላ ዛሬ ገና ነው የሄደችው ምክንያቱም እዛ ጥያቄ ይበዛባት አለ ታናሽ እህቷም በመጀመሪያ ላይ እኛንም ተባብለን ነበር አይዟችሁም ትመጣለች ትለን ነበር አሁን ግን የመጨነቅ ስሜት አላተ ተፈራለችም መምህሮቿም ስለ ዊንታ ሲናገሩ ተማሪዎች ሲረብሿ ቲቸር አንች ጋር መጥቼ ላጥና ትለኛለች እኔ አላማለኝ አለኝ እኮ ትለኛለች አስተሳሰባውን በዚህ እድሜዋ አዋቂ የሚናገረው ነው ለትምህርት ያላትን ፍላጎት ሳይ በጎ አድራጎት ላይ ትሳተፋለች ታስተምራለች የምትደርስበትን ቦታ ሳስብ በህልሜ ሁሉ ትመጣብኛለች በዚህ ትጨናገፋለች ብዬም ሀሳቡም የለኝም ስትል ንግግሯን ትቋጫለች በመጨረሻም ፖሊስ የሚሰጣችሁ ተስፋ ምንድን ነው ተብለውም ለተጠየቁት ጥያቄ አሁን እሱ ነው ችግሩ መጀመሪያ እንደዛ ብለው ድንኳን አስተክለውን ለብሱን አገኘን ብለው አሁን የሚሉን ግን ጠብቁ ምርመራ ላይ የሚሉት እኛም በየቀኑ እየሄድን ምናለ አዲስ ነገር ብለን እንጠይቃቸዋለን ጠብቁ ከማለት ውጪ ግን ምንም ተስፋ የለውም በመጨረሻም የጉራማይ ሚዲያ አድማጭ ተመልካቾች ዊንታ አጠራጣሪ ነገር ከተመለከቱ ወይም እዚህ ቦታ አይቻታለሁ የሚል ካለ በዚህ ስልክ ቁጥር በመደወል አባቷን ማግኘት ትችላላችሁ አቶ አስመሮም ብለው ይደውሉ በመጨረሻም እናንተ ደጋግ ኢትዮጵያውያን ዊንታ እንድትገኝ የሁሉም ኢትዮጵያዊ ፍላጎት ነው በጸሎትም በሐሳብም የዊንታን ቤተሰቦች እናስባቸው ደጋግ ነገር የምንሰማበትም ጊዜ ያምጣልን በመግቢያችን ላይ ወዳሽ ደመጥናችሁ ወደ ሌላኛው መረጃችን ስናልፍ በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በወቅታዊ ጉዳዮች ላይ በኢማሞች ህብረት የተሰጠ የአቋም መግለጫ በኦሮሚያ ብሔራዊ ክልላዊ መንግስት በሸገር ከተማ እየተፈጸመ የሚገኘውን የመስጅድ ፈረሳ በመቃወም በአዲስ አበባ ከተማ በታላቁ አንዋርና ኑር መስጊዶች ህዝበ ሙስሊሙ ድምጽ በማሰማቱ ምክንያት በተከሰተው ችግር በሰው ህይወትና አካል ላይ ጉዳት ደርሰዋል ከዚሁ ጋር በተያያዘ ብዙ ዜጎች በህግ ጥላ ስር ይገኛሉ በሸገር ከተማ እየተካሄደ የሚገኘውን የመስጅድ ፈረሳ ፈጹም ተገቢ ባለመሆኑ የ የምነው መሆኑን እየገለጸን የሚመለከተው አካል አፋጣኝ ምላሽ እንዲሰጥ የኢማሞች ህብረት ጥያቄውን ያቀርባል በተጨማሪም የኢማሞች ህብረት በሸገር ከተማ እየተፈጸመ የሚገኘውን የመስጊድ ፈረሳና ከዚህ ጋር በተያያዘ በምዕመናን ላይ የተወሰደው ተገቢ ያልሆነ እርምጃ በጽኑ እያወገዝን የሚከተለውን ባለ አምስት ነጥብ የአቋም መግለጫ አውጥተናል አንደኛ ከዛሬ ቀን ጀምሮ እስከ ዙልቂዳ ወር መጨረሻ ድረስ በሁሉም መስጊዶች ቁኑትና ዱአን እንዲደረግ ጥሪያችንን እናስተላልፋለን ሁለተኛ በሁሉም መስጊዶች የፊታችን ጁምዓ የኩጥባ ይዘት በሰላም በአንድነትና በሰብር ላይ እንዲያተኩርና ህብረተሰባችን ይበልጥ በሚረዳው በአማርኛ ቋንቋ ዳዋ እንዲደረግ ጥሪያችንን እናስተላልፋለን ሶስተኛ ዙልቂ ዕደ 19 14 44 ሙስሊም ማህበረሰብ በመጾም በሰደቃ በዱዓና በኢስቲግፋሩ ወደ አላህ በመቃረብና አላህ የተፈጠረውን ችግር እንዲያነሳልን እንዲለምን ጥሪያችንን እናስተላልፋለን አራተኛ በተፈጠረው ችግር ህይወታቸው ያለፉና የተገዱ ቤተሰቦች ሙስሊም ማህበረሰብ አዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ባዘጋጀው የባንክ ቁጥሮች እንዲረዳ ጥሪያችንን እያስተላለፍን አምስተኛ በመጨረሻ የጁ ሰሎታችን በሰላም ተሰግዶ እንዲጠናቀቅ እና ሙስሊም ማህበረሰቡ በሰላም ወደ ቤቱ እንዲመለስ ጥሪያችንን እያቀረብን አላህ ስብሐት ወተዓላ የመጣውን በላ እንዲያነሳልን እና እንዲመልስልን እንለምናለን ብለዋል በመግቢያችን ላይ ወደ አስደመጥናችሁ ወደ ሌላኛው መረጃችን ስናልፍ የፊታችን እሁድ ሰኔ አራት የመልካምነት የእግር ጉዞ ለማድረግ ቀጠሮ ይዘን እንደነበረ ይታወቃል ነገር ግን በወቅታዊ ችግር ምክንያት በአደባባይ ዝግጅቶች ስለተከለከሉና የእግር ጉዞ ላልተወሰነ ጊዜ የተራዘመ ስለሆነ ቀኑን እስክናሳውቅ ድረስ ቲሸርቱን ከአሃዱ ባንክ ከአቢሲኒያ ባንክና አያት ጸበል መዳን ያለም ፊት ለፊት ሜቄዶንያን ያገኛሉ የእግር ጉዞው ላይ ለመሳተፍ ቀኑ እየተጠባበቁ ላሉ ቤተሰቦች እንዲደርስ ሼር በማድረግ ተባበሩን ሲሉ ፕሮግራሙን ያዘጋጁት ታዋቂ አርቲስቶች በውስጥ መስመር መረጃውን አድርሰውን አለ ወደ ሌላኛው መረጃችን ስናልፈ በስህተት የተላከላትን 97 ሺህ ብር ባለቤቱ የመለሰች ድንቅ ሴት በአዊ ብሔረሰብ አስተዳደር አዲስ ቅዳም ከተማ 02 ሁለት ቀበሌ ነዋሪ የሆነችውና የፋግታ ለኮማ ወረዳ ፖሊስ ጽፈት ቤት ዋና ሳጅን ይዛኑ ሙጬ ብርሃኑ ግንቦት 16 2015 በኦሮሚያ ክልል ምስራቅ ወለጋ ነዋሪ የሆኑት አቶ ታምራት አለማየው ሴዳ የተባለ ግለሰብ በሰህተት 97 ሽብር ይልክላት አለ በመደናገጥ ብሩን ትመልስለት ዘንድ በስልክ ይደውልላት አለ ዋና ሳጅን ይዛኑ ሙጬ ተላከላትን ገንዘብ ምንም ሳታወ ውል ወደ ኢትዮጵያ ንግድ ባንክ አዲስ ቅዳም ቅርንጫፍ በመሄድ የመለሰች መሆኑን አብራርታልናለ ሲል ፋክታ ኮሚኒኬሽን ዘግቧል ዋና ሳጅን ይዛኑ ሙጪ አያይዘም ያለፉበትን የሰው ገንዘብ መውሰድ መጠቀም በምድርም በፈጣሪ ያስጠይቃል እኔ ደግሞ የህግ አካል ነኝ ከኔ ማህበረሰቡ ብዙ ይማራል ስትል ገልጻለች የኢትዮጵያ ንግድ ባንክ አዲስ ቅዳም ቅርንጫፍ ስራ አስኪያጅ አቶ ደረጀ ቻለ እንዲው በበኩላቸው ዋና ሳጅን ይዛኑ ሙጪ የራሷን ያልሆነ ገንዘብ መጠቀም ኖር መሆኑን ስለሚያምኑና የተሰማሩበት የሙያ ዘርፍ ስርቆትን ወንጀልን በእጅጉ የሚጸየፍ ተቋም በመሆኑ በመረዳት የገባላቸውን 97 ሺህ ብር እርሳቸው አለመሆኑን በመረዳት ወደ ቅርንጫፋቹ በመምጣት ገንዘቡን ለባለቤቱ ወዲያውኑ የመለሱት መሆኑን ገልጸዋል ወደ ሌላኛው መረጃችን ስናልፍ አልሸባብ በኢትዮ ሶማሌ ድንበር አካባቢ ሊፈጽም የነበረው ጥቃት መክሸፉ ተሰምተዋል አልሸባብ በኢትዮጵያ ሶማሊያ ድንበር ላይ ሊያደርስ የነበረውን ጥቃት መክሸፉን የውጭ ጉዳይ ሚኒስቴር አስታውቋል አሸባሪው የአልሸባብ ቡድን ግንቦት 302015 በኢትዮ ሶማሌ ድንበር ዶሎ አካባቢ ሊፈጽም የነበረውን የሽብር ተግባር መክሸፉን የገለጸው ሚኒስቴሩ ቡድኑ አጥፍቶ ጠፊ በማስተማራት በአካባቢ ጉዳት ለማድረስ ያደረገው ሙከራ የፌዴሪ መከላከያ ሰራዊት በተሳካ ሁኔታ አክሽፉ ታል ብሏል አክለውም የሽብር ቡድኑ አባላት የሚዘውት ከመጡት መሳሪያ ጋር መደምሰሳቸው ተገልጸዋል ከሀገር ውጭ ወደ ወደ ሌላው መረጃችን ስናልፍ ፑቲን ምእት አመት ያስቆጠረችውን የቅድስ ስላሴ ምስል ለምን ለእይታ አቀረቡ በሞስኮ በሚገኘው መዳን ያለም ካቴድራል የኦርቶዶክስ ዝማሪዎችና ጸሎቶች እየተሰሙ ነው ከኦርቶዶክስ ተላላቅ በዓላት አንዱ የሆነውን የእርገትን በአልም ለመታደም ምእመኑ በካቴድራሉ ተገኝተዋል ነገር ግን በርካታች ወደ ካቴድራል የመጡት የእርገትን በዓል መንፈሳዊ አገልግሎት ለመካፈል ብቻ አይደለም በቤተ ክርስቲያኗ ለእይታ የበቃችው ድንቅ የጥበብ ስራ ለመመልከት ነው ይህች ስዕል በሩሲያ ውስጥ ትልቅ ስፍራ የሚሰጣት ስድስት ምዕት ዓመትንም ያስቆጠረች ናት በመካከለኛው ዘመን ስመጥር በሚባለው አርቲስት አንድሬም እንደተሳለች ይታመናል ስዕሏ ቅድስት ስላሴም በመባል ትታወቃለች ለመቶ ዓመታት ያህል ይች ስዕል በመንግስታዊ ትሬቲኮቭ ጋላሪ ውስጥ ተቀምጣም ነበር ስዕሏ ባለችበት ሁኔታ ለመጠበቅ የሙቀትና የእርጥበት መቆጣጠሪያዎች ተገጥመውላት በባለሙያዎች ክትትል እየተ ደረገላትም ቆይታለች ነገር ግን ክሬሚኒ በቅርቡ ስዕሏ ለሩሲያ ኦርቶዶክስ ቤተክርስቲያን እንድትሰጥ ትእዛዝ አስተላልፏል ይህ ውሳኔም የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ኪሪልን አስደስቷል ይህች ስዕል ወደ ቤተክርስቲያኗ የምትመለሰው አባት ሀገራችን ከፍተኛ የጠላት ኃይሎችን እየተጋፈጡ ባለበት ወቅት ነው ሲሉም ፓትርያሪኩ በሳምንቱ መጨረሻ ላይ ለምእመናን ተናግረዋል አክለውም ስዕሏ የተመለሰችልን ሀገራችን እንድትረዳን እንዲሁም ለማስመለስ ለወሰኑት ለሩሲያ ፕሬዚዳንት ፑቲን እንድንጸልይ ነው ብለዋል የስላሴ መመለስ ፓትሪያርኩን ቢያስደስትም የመወዛ ገበያ ምንጭ መሆኑን አልቀረም በሩሲያ ውስጥ ታዋቂ ከሆኑ የጥበብ ታሪክ ጸሐፊዎች አንዱ የሆነው ሌቭ ሊቪትስ ዘውሩን ከተቃወሙት መካከል አንዱ ናቸው እኛም ይሄን መረጃ በሶሻል ሚዲያ ላይ በብዛት ስለተመለከተን ገረምተም ስለጫረብን ወደ እናንተ አቅርበንላችኋለን